ሰላም ሰላም ተነስተልኝ ውድ የማይክ ቴክ ቤተሰቦች እንዴት ናችሁ ጓደኞቼ ሰላም ናችሁ ወይ አለናለን አማኔ አሁንም በአዲስ ቪዲዮ በአዲስ ስራ መጥቻለሁ የዛሬ ስራችን የሚሆነው ደግሞ አንድ ዶች ኮይን ማይን ምናረግበት ፍሪሊ ማለት ነው ማይን ምታረግበትን ዌብሳይት አሳያችኋለሁ በጣም ቀላል ነው ሲምፕል ነው ከኔ ጋር ሁሉ ስቴፑን ተከታተሉ ክሊር የሆነ ኤክስፕላኔሽን ሰጣችኋለሁ እናንተም ገብታችሁ መጀመር ስለላላችሁ አሁን መጀመር ምን ይችላል ነገር ነው ስለዚህ ሁላችሁ በስነ ስርዓት ፎሎ አድርጉ ከዛ በፊት ግን ለቻናሌ አዲስ ሆነ ሰዎች ማይክ ቴክ ኢትዮጵያ ውስጥ ሆናችሁ ብዙ ኦንላይን ስራዎችን በመስራት ገንዘብ ለማግኘት ስትፈልጉ እዚህ ቻናል ላይ በመጣት ብዙ አይነት ስራዎችን ማየት ስለላላችሁ ብዙ ቪዲዮዎች በማየት ስራዎችን የተወሰነ ሪፍረሽ ሳንቲሞችን ማግኘት ስለላላችሁ ስለዚህ ቻናሉን ሰብስክራይብ ማድረጋችሁ እንዳትረሱ እንዲሁም ደግሞ የማይክ ቴክ ቴሌግራም ቻናላችን 11000 ሰዎችን አልፈናል ስለዚህ 11000 ሰብስክራይበር ስላለፉ በጣም ቴንክ ዩ ላለው በጣም ሰፖርታችሁ እስካሁን ድረስ በጣም ደስ የሚል ሰፖርት ነው ያላችሁ ስለዚህ አመሰግናለሁ ጋይስ አሁንም ሰፖርታችሁ ወደፊት እንዲቀጥል አብረን ብዙ ነገር እንሰራው ነገር አለ ከዛውጭ የዩቲዩብ ዋናው ቻናላችንም እንደዚህ ወደ 271 ቪዲዮዎች አሉት ይሄኛውም ሳይጨምር ማለት ነው ሰብስክራይብ ያደርጋችሁ ኖቲፊኬሽን ቤል ኦን ማድረጋችሁ እንዳትረሱ ቴንክ ዩ ብያለሁ እስካሁን ድረስ ባለን ጊዜ በጣም አመሰግናለሁ እስካሁን ወደፊት ያለው ነገርም አሁንም አመሰግናችኋለሁ ስለዚህ አሁን ወደ ስራችን ገባለን ቪዲዮውን ግን ላይክ በማድረግ እንጀምር ቀጥታ ስትገቡ ማሳያችሁ ሊንክ አለ ሊንኩን ዲስክሪፕሽን ላይ አታች ታገኙታላችሁ አዘርዋይስ ቴሌግራም ቻናል ላይ አስቀምጥላችኋለሁ dogex.trade የሚባል ዌብሳይት ነው ይሄ ዌብሳይት ዶጅ ኮይን ነው የሚሰጠን ክላውድ ማይኒንግ ነው ክላውድ ማይኒንግ ማለት አንድ ሳይን አፕ ብቻ ነው የምታደርጉ የሚጠበቅባችሁ ሳይን አፕ ማድረግ ደግሞ ምንም አይነት የኢንፎርሜሽን አያስገባም ጀስት የዋሌት አድራሻችን ነው እናስገባው ዋሌት አድራሽ ከየት እናመጣለን ከፋሲት ፔይ እናመጣለን ኦር ከሌላ ቦታ ከትረስት ዋሌትም ሊሆን ይችላል ጀስት ዋሌት አድራሽ የዶች ኮይን መሆን አለበት እናመጣበት ቦታ ደግሞ ሌጂት እና ትረስት የሆነ ሳይት መሆን አለበት ስለዚህ እናመጣባቸውን ከሁለቱም አንድ ማምጣት እንችላለን ሌላ ባይናንስም ሌላ ነገር መሞከር ስለላላችሁ ስለዚህ እዚው ሳይት ስንመጣ እንደምታዩት ዶች ኮይን ማይን የሚያደርግልን ነው ክላውድ ማይኒንግ ማለት ኢንተርኔት አያስፈልጋችሁም አንዴ ሳይን አፕ እናደርጋለን በየቀኑ እየገባችሁ ቼክ ማድረግ አለባችሁ ካልሆነ ዊዝን 24 አወርስ ገብታችሁ ቼክ ካላደረጋችሁ እነሱ ስፓም ነገሮች ናቸው ብሎ ስለሚያስቡ ሎግ አውት ሊያስደርጉባችሁ ወይ ደግሞ ባን ልትደረጉ ስለምትችሉ በየ24 ሰዓቱ እየገባን ቼክ እናደርጋለን ከዛውጭ ምንም ነገር ችግር የለውም አሁን ነገሮቹን ወደ ስራው ወይ ደግሞ እንዴት ያከፋፍቱ እንዴት እንደሆነ እኔ እዚህ ጋር ስለ ዌብሳይቱ የሚያወሩት ነገሮች ብዙ አሉ ያው ሞሮቨር እኔ ማውርችላችኋለሁ እዚህ ጋር how do i register how do i withdraw ምንድነው ሚኒማም withdrawሉ ዲፖዚትም አላችሁ ምን ያህል ነው ዲፖዚት እናደርገው ምናም ይሉትን ውስጥ ገብቼ እናሳያችኋለሁ አሁን መጀመሪያ እዚህ ጋር ላይ ዋሌት አድራሽ እናመጣለን ማይኒንግ ለማስጀመር ማለት ነው ምንም አይነት ኢንፎርሜሽን ሌላ ያስፈልግም ከፋስት ፔይ ኦር ደግሞ ከትረስት ዋሌታችሁ ታመጡና ዲፖዚት ሚል ኦፕሽን ላይ ትገባላችሁ ከዛ በኋላ የዶች ኮይን ያለበት ቦታ ላይ ይሄ ዋሌት አድራሻችሁ የራሳችሁን ኮፒ ታደርጋላችሁ ኮፒ አደረጋችሁ መጣችሁ እዚህ ጋር ፔስት ታደርጋላችሁ ፔስት ታደርጋላችሁ ማለት ነው ይሄን ፔስት ስትሉት ከዛ አይ አም ኖት ኤ ሮቦት ኦር ደሞ አይ አም ኤ ሂዩማን ሚሎ ቬሪፊኬሽን እናልፋለን አውቶማቲካሊ ቼክ ያደርጋል ስታርት ማይኒንግ ሚሎ ክሊክ ታደርጋላችሁ እንዳላችሁት ወዲያው ስታርት ማይኒንግ ሚሎ ኦፕሽን ክሊክ አደረጋችሁ በኋላ ወዲያው ማይኒንጉ ይጀምራል እንደምታዩት 0.2 አካባቢ ዶች ኮይን አለ እኔ ከተወሰነ ሰዓታት በፊት ነው ይሄ ነገር አስጀመርኩት ፍሪሊ 0.2 ዶች ኮይን አገኘሁ እንደማለት ነው አይነስ ስለዚህ ስፒዱ ኦር ደሞ ማይኒንግ ሃሹ እንደምታዩት 5 ነው የሰጠኝ ይሄ ፍሪ ለሁላችሁም የሚሰጠን ነው ሊንክ በማስቀምጥላችሁ በዛ ገብታችሁ ስታርት አድርጉት ጀስት ዋሌት አድራሻችሁ ብቻ ነው የሚጠበቀው ከዚህ በኋላ ኤቭሪ 24 አወርስ አንዳንድ የገባችሁ ቼክ አድርጉት ቀላል ነገር ነው ያን ያህል ከባድ አይደለም ከዛ ዲፖዚት ስናደርግስ ምን ያህል እናገኛለን ሚሎ ኦፕሽኖች እዚህ ጋር አሉ አሁን ለምሳሌ እዚህ ጋር ሚኒማም ዲፖዚት ማድረግ ያለባችሁ ዶች ኮይን አለ እዚህ ጋር ወደ ዳሪ ገላ ሳያችሁ ኢምፖርታንት ኢንፎርሜሽን ስለው ሚሎ ፓርት ላይ in order to prevent spam or fake users we delete inactive profiles on 24 hours unless you deposit ያላደረገ ሰው ከሆነ በስተቀር ዲፖዚት ያደረግ ዝም ብሎ ፍሪው የሚጠቀም ሰው በ24 ሰዓት ውስጥ እየገባ ቼክ ካላደረገ ማለት ባላንሳችሁ ወይ ደግሞ ዌብሳይቱን ቼክ ማታደርጉ ከሆነ delete እናረጋውለን አካውንታችሁ ነው የሚል ስለዚህ ኢዚ እና ሲምፕል ነው በ24 ሰዓት ውስጥ እየገባችሁ ቼክ ማድረግ ነው ጧትም ሆነ ማታ በሚመቻችሁ ሰዓት ቼክ ማድረግ ነው ሚኒማም ዲፖዚት 100 ዶጅ ኮይን ነው ምክንያቱም ስላችሁ ያው ከነሱ ጋር ለሐሳብ ሳይሆን ከ100 ዶጅ ኮይን በታች ካስገባችሁ አስ ቦነስ ወር አስ ዲፖዚት አስቦት ሌላ ቦታ ላይ ነው የሚገባው እና እናንተ ባላንስ ላይ ወይ ደግሞ ሃሽ
per second አይገዛም። ስለዚህ ሚኒማሙ 100 ዶች ኮይን ነው። ከዛ በታች ለምሳሌ 95 ካላካችሁ ወይ 99 ካላካችሁ እነሱ ናቸው የሚወስዱት። ስለዚህ ይሄን ከዛ በታች ነገር እንዳትልኩ። ሚኒማም 100 ስለሆነ 100 ነው መላካለበት። አሁን ላይ ግን በተአምር ዲፖዚት እንዳታደርጉ ደግሞ አሎ በተአምር ዲፖዚት እንዳታደርጉ አሁን ላይ ቬሪፊኬሽን ያስፈልገናል መጀመሪያ መስራቱን አውቀን ማለት ነው። ስለዚህ እሱ እንዳታደርጉ ሚኒማም ዊዝድሮዋል ግን 50 ዶች ኮይን ነው። 50 ዶች ኮይን ሲንደርስ ማውጣት እንችላለን ማለት ነው። ስለዚህ በቀን እንደምታዩት ገና 24 ሰዓት አልሞላም ሜቢ 0.5 ምናምን ሊደርስ ይችላል በቀን ምናገኘውን ማለት ነው። ፍሪ ለሁላችንም ሪፈርስ እናደርግ ደግሞ 10% አለ ወደ ታች ያሳያችኋለሁ። እዚህ ጋር ኤኒቲንግ ዲፖዚት ታደርጉ ኤኒ ምናገኘው ሃሽ ሬት ፐር ሰከንዱን ስፒዱን ለስድስት ወር ነው የሚቆየው። ኤኒ ዲፖዚት ስታደርጉ ኦር ደግሞ የሰጠነን ያንንም ለስድስት ወር ነው የሚቆየው። ስለዚህ ከስድስት ወር በኋላ ኢንአክቲቭ ይሆናል እንደ አዲስ እንጀምራለን ሊሆን ይችላል አሰራሩ ይዘን እናያለን ማለት ነው። ስለዚህ ኤኒቲንግ ዲፖዚት እናደርግም ለዛን ያክል ቆያል። ስለዚህ ዲፖዚት እና ዊዝድሮዋል ያደረግነው ኦፕሽኖች ካሉ እዚህ ጋር ያሳየናል። እዚህ ጋር ጀስት ፍሪ እንደ ዲፖዚት ስለሚቆጥሩ እዚህ ጋር ኦፕሽን ላይ አስገብቶታል 5 ሜጋ ሃሽ ፐር ሰከንድ ደን ወላ ለስታተሱ በዚህ ተጀመረ በዚህ ሆነ እንደዚህ ነው የሚለው። ከዛው ሪፈራል ኮሚሽናችን እዚህ ጋር እናገኛለን 10% ነው የምታገኙት። ኮፒ የምትለው ቢጫ ላይ ክሊክ ታደርጋት ነው ኮፒ ያደርግላችኋል። ሄዳችሁ ፎርዋርድ ማድረግ ብቻ ነው የሚጠበቅባችሁ። ከዛ በኋላ ኤርኒንግ ነው እዚህ ጋር ካልኩሌተር እናስገባ። አሁን ለምሳሌ 100 ዶች ኮይን ስታስገቡ 27 ሃሽ ፐር ሰከንድ ይሰጣናል። 27 ታያችኋል እዚህ ጋር። ስለዚህ 27ዋ ማለት በአንድ ቀን 3.6 ዶች ኮይን ትሆናለች። በሳምንት 25 ይሆናል። በወር ደግሞ 109 ወር 110 አካባቢ ይሆናል። ይሄ ማለት 100 ኢንቨስት ያደረግነው በወር ውስጥ ነው የሚሰጠን። ስለዚህ ማለትም ያወጣነውን እስከምንመለስ የግዴታ መሆን አለበት። ስለዚህ በወር ውስጥ ይመልስልናል። ከዛ በኋላ ግን 6 ወር ስለሚቆይ ማይኒንጉ የሚቀጥሉትን 5 ወራቶችን ግን 100 በየወሩ እናገኛለን እንደማለት ነው። ስለዚህ ሚኒማሙ በሁለት ሳምንት ውስጥ ዊዝድሮዋል እናደርጋለን። ምክንያቱም ሚኒማሙ 50 ዶች ኮይን ስለሆነ ዊዝድሮዋል ማለት። ስለዚህ ከዚህ በኋላ እንደምታዩ እስከ 6 ወር ድረስ ያለው ኢንቨስትመንት ይሄ ነው። 655 ዶች ኮይን ታገኛላችሁ በ6 ወር ውስጥ ማለት ነው። 100 የራሳችሁ ነው። በዚህኛው ወር ላይ ወስዳችሁታል በአንደኛው ወር ላይ ከዛ ሁለተኛው ወር ሶስተኛው ወር እያለ እስከ 6ኛው ወር ድረስ ያለው ግን 555ቱን ያክል ፍሪ እና በነፃ ምንወስድ ይሆናል ማለት ነው። ይሄ ማለት በ6 ወር የሚያልቅ ነገር ነው። እዚህ ጋር ግን ያው በጨመርን ቁጥር ሌላ ይበለጥ ይሆናል። 1000 ዶች ኮይን ሲሆን ደግሞ እንደዚሁ 6550 አካባቢ ይሆናል በ6 ወር የምናገኘውና እንደዚህ ያለን ኤርኒንጋችን ማስተካከል እንችላለን። አሁን ግን ፍሪ ሆኖ ነው መጀመሪያ ያለብን። ስለዚህ ዲፖዚት ብላችሁ እዚህ ጋር መነካካት ማስገባት ምናምን አለ። ያው ሚኒማም ዲፖዚቱ 100 ነው። እሱን ሪከመንድ አላደረጋችሁም ምክንያቱም ፕሩፍ እና ፔመንት ሳናይ ምንም ነገር ኢንቨስት አይደረግም። ኢቨን ፕሩፍ አይታችሁ ፔመንት አይታችሁ ኢንቨስት የሚደረገው ከስንት ጊዜ በኋላ ነው እና ላለው ሰው ላይጎዳው ይችላል። ግን ለሌለን ሰዎች ግን አምጥተን አጠራቅመን የምናመጣቸው ሰው የምናመጣቸውን ዶች ኮይኖች ኦር ኮይኖችን እዚህ በዚህ ምክንያቶች ከጠፉብን ያው ብዙ ኪሳራ ስለሚሆንብን ምንም ነገር እንዳታደርጉ። ዊዝድሮዋል ስናደርግ ደግሞ ያው በዚህ አድሬስ መሆኑን ቼክ አድርጉ ይላቸዋል። እርግጠኛ ሆኑ ይላቸዋል። ይሄ አድሬስ እዚህ ጋር ያለው ኦልሬዲ ሳይን አፕ ያደረጋችሁበት አድሬስ እዚህ ጋር ያለው ነው። ስለዚህ ኮንፊርም እናደርጋለን ማለት ነው። አማውንት ይጠይቀናል የዛኔ እናያለን ማለት ነው። በአሁን ባለ ደረጃ ይሄን ይመስላል። ዶጀክስ ሬስ ዶጀክስ ዶት ትሬድ የሚባላል ዌብሳይቱ ሊንክ ዲስክሪፕሽን ላይ አለ። ኦር ቴሌግራም ቻናል ታገኛላችሁ። የዛሬ የነበረው ስራችን ትመስላለች። ቀለል ያለች ማይኒንግ ዊዛውት ኤኒ ኢፈርት ወር ደግሞ ያለምንም ስራ ጀስት ክላውድ ማይኒንግ ስለሆነ የትም ብትሆኑ ይሰራላችኋል። አንዴ ብቻ በቀን ውስጥ በ24 ሰዓት ውስጥ አንዴ የገባችሁ ቼክ አድርጉ። ከዛ በኋላ ፔመንቱ ደግሞ ስሩ ታይም የምናየው ይሆናል። የዛሬ ስራዬም በዚህ ጨርሻለሁ። የማሳያችሁ ነገር ይሄ ነበረ። አስተያየት፣ ጥያቄ፣ ሀሳቦችን ካላችሁ ኮሜንት ሴክሽን ላይ መጻፍ ትችላላችሁ። ከዛ ውጭ ማይክ ቴክን ሰብስክራይብ እያደረጋችሁ ኖቲፊኬሽን ቤል ክሊክ እያደረጋችሁ ኦን አድርጉት በየቦታ ብትሆኑም ጋይስ ለእናንተ ሁሉ ጊዜ አዳዲስ ስራ ወዲያው ልክላችኋለሁ። ስለዚህ ኖቲፊኬሽን ቤል ኦን አድርጉ፣ በጣም ጠቃሚ ነገር ነው። ከዛ ውጭ ቪዲዮውን ላይክ በማድረግ የዛሬ ስራችን እንጨርስ። በቀጣይ በሌላ ስራና በአዲስ ቪዲዮ እስከምንገናኝ ሰላሙን ልኝ። ቻው፣ ባይ ባይ።